Ardi! ባለፈው ለክሊን ደብዳቤ ደርሶኛል። የእውነት በጣም ልዩ ስሜት ይፈጥራል። በልጅነታችን ያሳለፍናቸውን ነገሮች ሁሉ ተስተምሳለክ። ግን ካለ በልጥ አሁን ጆሲ እንዴ ስንት ነገር ለኔ ፌስቡክ መጠቀም አልፈልግ። በቃ ይፈቀል መጣስተለውልኝ። እሺ ጆሲ Okay, welcome, Sarah. Bye. Yo, le, ma tu lingi digi bihan de nyuch. Bakan nazi la thamaru al tab basalo ar. Men malat, na wan nemi tab sach. Sugar daddy na. Ale am demu yigi bihu news ka berti thamari. Le men anana gracho. Y chalal, yezi mission main charge gar antana. Hi. እንዴት ናችሁ? ሃይ 0912 15483 ያንቺ? አይደለም። ያንቺስ? ኖ ኖ አይደለም። አውቄ ነው እኔ ስልክ። እና ሚጠበስ? የዘንድሮ ሴቶች ደግሞ መጠበስ ተወዳላችሁ። አሁን በዚህ ሰዓት ስለ ጥብስ ያወራል? ምላሰኞች ናችሁ። አሁን በመላስ ይቀናል? ምን ይመስላል በጌታ? ለማንኛውም እንታወቅ። ፍቅር ወይ መቼ ነው ናዝሬት ምን ሄዳ? እኔ በበኩሌ በቅርቡ የመሄድ እቅድ አለኝ። እህ እስከ መች? ቢያንስ አንድ ወር ባልሞላ ጊዜ ውስጥ። ወይኔ ማማና አባባ እንዴት እንደናፈቁኝ። ለምን ታዲያ ደረስ ብለሻት መጭም? ታቂያቸዋለሽ አይደል እንዴ? ከሄድኩ መች በቀላል ይለቁኛል። ለዛ ደግሞ በቂ ስራ ፍቃድ መውሰዳለብኝ። ቆይ ግን ሰሞኑን ደውሎልሽ ያውቃል? ከትናንትና ወዲያ ደውሎልኝ ነበር። እሺ ምን አልሽ ታዲያ? እድሜ ላንቺ ውሸት አማረክሽኛ። እኔ ደግሞ ምን አርጌ እንዴ ልትከጂ ነው?
እንዴ ማንቺ ፖስታ በኩል ላከልኝ ፎቶ ጥለሽ ነው? ምን እንዳልኩ ታቀልሽ? እኔ እኮ እኔ ጉዴ ፎቶ የደረሰሽ ወይ ሲለኝ ልክ እንዳየሰ አድጋ ቆንጆ ናሊ ያላየሽን አላልኩትም መሰለሽ? እኔ እንግዲህ ሳምሪ እኔ ይቅርታ ጠይቄሻለሁ ከዚህ በላይ ምን እንደምልሽ አላውቅ አሁንም ይቅርታ በቃ ወይ ፍቅር እሱስ ግን ያንቺ ፎቶ ደርሶታል? ደርሶታል ለነገሩ በቅርቡ የመምጣት አሰባለሁ ኧረ እባክሽ ከ15 ቀን በኋላ እመጣለሁ አለ እንዴት ነው ነገሩ ሳምሪ እኔ በበኩሌ በአሁን ሰዓት ምን ይሁን ምን ይምሰል እማቀው ታሪክ የለም አስቢ እስቲ ገና እኮ የ8 ዓመት ልጆች እያለን የተለያየ ነው ግን ቆይ ሳምሪ የሆነ አክሊ አይነት ሰው ቢሆንብሽስ የሆነ እንዴ ሲጀመር እኔ በውጫዊ ውበት እንደማላምን ታውቂያለሽ በዛ ላይ ደግሞ ጆሲ በልጅነቱም ቢሆን ቆንጆ ነበር ኧረ እባክሽ ጉረኛ ሁሽ ጉራሽ መከራ ነው መቼ እሺ ክላስ እንዴት ነው አሪፍ ነው ማሚ ዘንድሮስ የምትመረቅ ይመስላል? ብዬ አስባለሁ። እርግጠኛ ሁን ተመርቀ ማየት ፈልጋለሁ። እንግዲህ ያው የተሻለኝ ነው ያል ሞክራለሁ። ደግሞ ከመመረቅ የሚያግድ አንዳች ምክንያት ይኖራል ብዬ አልገምትም። የመጣልህን ብር በሙሉ እንደጨረስክ ታውቃለህ? አውቃለሁ። ዛሬ ስንት ነገር አለ እንደምታውቂ ደግሞ ገንዘቡ ምራብ አይደል እና እኔ ከየት አንጥቼ ነው የምሰጥ እኔ ካንቺ ሌላ ማንንም እንደሌለኝ ታውቂያለሽ ደግሞስ ማን አባቴ ጋራ ነው የሚሄደው ቆይ አንተ ገንዘቡ ምን እያደረክ ነው የምትጨርሰው እኔ እኮ የምሰራው ለራሴ ነው አይደል ወይስ ሱስ ምናምን አብስታል? በባክሽ ወሬ አታብሽ። ገንዘብ ስትጠየቂ ሳክስ ታብዣለሽ እንዴ? ኧረ እንደውም 5 ሳንቲም አልሰጥም አይገርምም? አታፍርም እንዴ ትንሽ ከኔ ከትንሿ ሳንቲም ስትጠይቅ ትንሽ እንኳን ሸማ ይዘህ? ነው ችግር የለው። ማን ልታመጣ? ኧረ ምንም አላመጣም። ደግሞ የትም ሄጄ የለውም ብለሽ አሁን እንደዚህ የምትጫወችብኝ? ብለህ ሆድ ልትበላ አፋር ብላሽ አቤት አቤት 2012 ታናሽ በታላቁ ላይ ተደሰበዘ ጌታ ወይ ይቀርበል ብቻ ምን አለፋችሁ በህይወቴ እንደዚህ አይነት ሴት አጋጥሞኝ ያቀ የሚገርም
ጆን ግን በቺክ ሰምጥ ለመጀመሪያ ጊዜ እቺን ቀን ነበር እኔ ዝምኛት የነበረው። ስለዚህ ምን መረጃለ? ቤቷ ምናምንን ማጣቀም እንዴ? ቢያንስ እንኳን አንተ ሳትተዋወቃት ተመጣጣለ እንዴ? ታርጋ እንኳን ምናምን አትይዝም በል። ያባቷ መኪና መሰለ እንዴ ታርጋ ምይዝ? እና እንዴ ታገኛታለ? ያው ቸርች እጄ ነው አትወድ በግድ በቃ ይቸር ሶሉ ተወድ ነው በዛው መስደቅ ነው አክ በነገራችን ላይ በቀደም ለት አባስ ትጋፋየክ ማን እኔ? አህ እኔ ምን እንዴት ነው ሙቀቱና ምን የምትችሉት? በዛ ላይ ደግሞ ሽታ ምናምን አለ ነው የሚባለው። በረከሰ ቪታሪ ገስተ ብትገላገል ምን አለበት? ለመሰለሽ እሱ ብዙ ጊዜ ባስ ውስጥ የሚገባው አይዲያ ምናምን ለመሰብሰብ ለጽሁፉ እንዲረዳው አይዲያ ምናምን ለማግኘት ነው። እውነቱን ነው። እንዴት አይነት ጎበዝ ገጣሚ መሰለ ጀግና ገጣሚ። እስቲ አንድ አጥር ያለ ግጥም ሳይንዛዛ ያጭን ግጥም። አይኖች የተሰጡኝ አንቺን ለማየት ነው። ጆሮ የተሰጠኝ እንዳዳምጥሽ ነው። እጆች የተሰጡኝ እንድዳብስሽ ነው። እግሮች የተሰጡኝ የከዳሽን ለታ በጠረባን ስቼ እንድዘርርሽ ነው። ብዙ ጊዜ ደሪ ግጥሞች ትምህርታዊ ናቸው። ምርጥ ግጥም ትምርቴን ጨርሼ ስራ አስከቀጥር አንቺን ማባበያ ስንት ብር ልበደር። የዚህ ቤት ምግብ እንዴት ጣፍጣል መሰላችሁ? ተመልሶኛል በጣም። ያ በቀደም ለታ የገባንበትን ክትቦ ቤት አስተዋውሳችሁታል እንዴት እንደሚያስጠላ ምግባቸው ሲያስጠላ። ብዙ ጊዜ ምግብ ቤት ነው እንደምታዘወትሩት? በተለይ ክትቦ ቤቶችማ በጣም አሁን እንደውም ክትፎ በጣም የተወደደ መጣ። ትንሽ የክትፎ ዋጋ ስንት እንደሆነ ታውቃላችሁ? 76 ብር። ፌር አይደለም አይደል? እንዴት ነው እናንተ ቺኮች ናችሁ ወይስ አገር ውስጥ ገቢ አልገባንም? በነገራችን ላይ ጥሩ ብር ያዛችሁ ጊዜ አሪፍ ክትፎ ቤት እንሄዳለን። እሺ እንሄዳለን። ምንድን ነው ነገር? እኔ ምን አውቄ? ብቻ ግን ጉድ እንዳያደርገን። ሂሳቡ እኮ እሱ ጋራ ነው ያለው። ጎሽ እርፍ። ልጆቹ ምን ሆነው ነው የቆዩት?
ምን ይሆናሉ ብለሽ ነው? ዘንድሮ እንዶች እንደሆነ አንድ በየአይነት አዘውን ዞር ብሎ ክላስ ማናገር ነው ስራቸው። አብረው ይጋሩ ይበላ። ሌዲስ ዛሬ ሶስታችን ፌር ማለንሽ? ያ ሄሎ ጆን፣ ምን መሆን ነው? ኮንግራቹሌሽን ቤቱ ተገኝቷል። እሺ እንዴ፣ እጃችን ላይ ምንም ገንዘብ እንደሌለ ያወቅ ሂሳብ ይዘት ሄዳለ እንዴ? እንዴ ወጣችሁ? አዎ። ቺኮቹስ? ራሱ ቤት ይጠፋበታል እንጂ እንዴት ይሰው ቤት ይጠፋበታል? ለነገሩ እሺ፣ እቺ ቦታ ደግሞ ስትራቴጂ ጋር ይወታል እንጂ ጆን፣ ጂኦግራፊካል ሰርቬይ ይደግነሻል ማለት ነው። አረደሪው ነው ነገር እናርግ በእናት። አይኔ እየጠበቀሽ ነው፣ ዛሬ ዘገየሽ። ምን ነው ስበል፣ በዚህ ድምጽ እንኳን ይዞ ዘፈን የኛንም ጆሮ ያበላሽ። ይገርማል እንዴ ኢትዮጵያን ያድልው ወዲያ ደርብ ማዘርንሽ ከተወዳደርክ አሜሪካን አይደል ተወዳደር ብለይ ቄስ አቁም የገዘተች ወነታቸው እዚህ ህዝብ ፊት ከመተዋረድ እዛ ማናቀ ህዝብ ፊት ሄደ ብትዋረድ ይሻላል ብለው። አረ ጆን በእናትሽ ሆን ነገር ፍጠሪ። 37 ማ ያስፈልግሻል። ፈረሽበት በቃ አነሰ ይጨመርል። ወጣሽ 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 እንዴ ሲስተር ነው እንዴ ታዲያ? አይደለም ባክ ጓደኛ ነው። ለዚህ እንኳን እዚህ መገተር ይቅርና እዚህ ጋር የጨረቃ ቤት ሰርቶ መኖር አይከፋም። የፍቅር ጓደኛ ነች ማለት ነው? ኑ ኑ ጆን፣ ሁሉንም ነገር ለኔ ተይው። ስማ ፍቅር፣ ተባለ ጉዳዩ ማን እንደሆነ ማወቅ የለባት እንዴ? ለምን? መጀመሪያ ስለ ልጅቷ ኢንፎ ማጥራት አለብን። ፍቅረኛ ሊኖራት ይችላል። በዛ ላይ ኦ ሃይ ፍቅር። ሃይ እንዴት ናችሁ? ሰላም ናችሁ? እንዴት ነሽ? ለምንድን ነው እንደዚህ አጣርፊ ጠራኝ? ለአንድ ብርቱ ጉዳይ ፈልገንሽ ነበር። እና ታዲያ ቤት አይደርስም ነበር? አይደለማ፣ ጉዳዩ ጊዜ የሚሰጠው አይደለም። አንድ ጓደኛችን በጠና ታሞብናል። ወይኔ ምን ሆኖ? አይናገር አይጋገር ልጉም አርጎታል። ዱዳው ነው አልበቃ። ወይኔ እናት፣ አይገርም ያጋንንት ስራ እኮ። ኧረ እባክሽ፣ አይደለም አይን ሁከ ነው። አይን ሁከ ማለት ሳይት ላፍ ነው። ወይ ነውዴ፣ ለዚህ ጉዳይ ነበር የፈለግንሽ። ለዚህ ጉዳይ ካንቺ የተሻለ ሰው ስለማናገኝ ነው አንቺን የመረጥንሽ። እሺ ታዲያ እኔ ምን ልርዳችሁ? ተፈቃሪዋ የአንቺ ጓደኛ ነች። ማን ነች እሷ? እቺ ስራ ቦታ አብረሽ የምትሰራዋ ማ እድ ሳምሪ ነው እንዴ? እድ ይሄማ የማይሆን ነገር ነው። እንዴት? ምን እንዴት አለው? እሷ ምን የመሰለ ጮኛ አሜሪካን አገር አላት። አሁን በቅርብ ይመጣል። ቀለበቱን ላይ ማድረግ እቅድ አላቸው። ባይገርምህ፣ እኔ ግን የምል አብረው በፍቅር ምን ያህል ጊዜ ቆይተዋል? ከልጅነታቸው ጀምሮ ነው የሚተዋወቁት። የሰባት ነው የስምንት አመት ልጆች ሆነው ነው የተለያዩት። የሚገርማችሁ ነገር እዚች ሀገር ድርሽ ብሎ አያውቅም። ያው በስልክ ነው የሚገናኙት። ከልጅነታቸው ጀምሮ ከተለያየችው ሰው ጋር ነው የፍቅር ግንኙነት የጀመረችው? ግን በእናታችሁ ቆይ፣ ልጁ ማን ነው? ማለቴ አውቀዋለሁ እኔ። አታውቂው? ሞቷል። ሞቷል?
በፍቅሯ ነው ምልሽ ባክሽ ታሾፋላችሁ አይደል እኔ ስንት ስራ ጥዬ ነው የመጣው ለዚህ ነው የፈለጋችሁ ባሉ ያንተ የፍቅር ታሪክ ደሞ በጣም ይገርም ገና ሳታገኛት እኮ ነው ያጣህ እስኪ አሁን እንኳን ቀና ነገር አውራ ከዚህ ጋር በኋላ ባወራ ባላወራ ምን ዋጋ ነው ዲያስፖራው እንደው ሊመጣ ነው ዲያስፖራ ሴት ከመንጠቅ ከአንበሳ መንጋጋ ስጋ መንጠቅ ይሻላል ይሁንም ግን የሆነ ነገር እስኪ ቀረው ድረስ መጠቅረም አለብን በዚህ ቀናት ቢያወራት ባያወራት ምን ዋጋ ነው እንዴ ታይታኒክን አላየሁም እንዴ ያቺን የመሰለች የሀብታም ልጅ ያ መናጢ ዳኔ በሶስት ቀን ውስጥ እንዳሰመጠ እና በስተመጨረሻ ምን ሆነ ያ ምስኪን ሰምጦ ቀረ አይደል ያውም እንደ ጀላት ይደርቆ እሷ ግን ጥርሷ አልቆ ዳይፐር እስኪቀየርላት ድረስ ኖረች ታይታኒክ ቀሽ ለመቃሚያ እንኳን አንድ ጥርስ ሳይቀራት ታክሲ ሶይ የሷ ፍቅር ባህር ላይ ነው ያንተ ግን የፍቅር ታሪክ መሬት ላይ ነው ተጠንቀቅ በተሻለ መጠን ግን ለመቅረብ ሞክር ወደ ሜዳ ሳትገባ በኮርፌ እንዳትሸነፍ የነ ምከረ ገና ሰዓት ግሬም ብርኪ ዘኛል አይደል እንዴ ዳሬ ፈርታበ እንጂ እንዴ ደግሞ ለቱንም ቁጥር አግኝተናል የሞባይል ዋን ቁጥር እስቲ ንገረኝ 4260 የቤቱስ 5370 ያንተስ 7800 ያም ይገርም ናቸው ባክሽ በጣም እንጂ ለምን ልን ታቂዋለሽ አረን ያላቀው ግን ይደሪ ጓደኛ ሳይሆን አይቀርም ብታይ እኮ ሲናግሩኝ ሳምብዬ ዱዳ ሆኗል ነው ያሉኝ እኔ ማለት እንዳሳዘነኝ እውነት ምን ልሻቸው እንደ ምን እላችኋለሁ እሷ ጓደኛ አላት አርፋችሁ ቁጭ በላልኳችሁ ማለት ፍቅር እኮ የሚመጣው በመላመድና በመግባባት ነው ብዬ አምናለሁ። ቆይ ፍቅር የማያቀርበው የማያውቁትን ሰው እንዲህ ማለት አይከብድም? ማለት አፈቀርኩ ማለት አይከብድም? ይኸውልሽ ሳምሪዬ ፍቅር እኮ ብዙ አይነት ካታጎሪዎች አሉ ታውቂያለሽ አይደል? ይሄ ሳይት ላብ የሚባል የፍቅር አይነት አለ። ፍቅር እንኳን በሱ አለም ነው። እንደሱ አይነት ፍቅር ደግሞ እኮ ይወራት ነው። የወረት ከራባክሽ ደርሶ ቢሰላላየሽ ነው በይዝምበይ ወይ ወረት ትላልች ሲወታሱ በሐሳብ ስትጋ ልቤ ሲኳትን ዱካሽን ፍለጋ ወቶኩሩነብር ሰውይኒ ማይሞላ ዛሬ ተረትቼ ናሳጣሽኝ መላ የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም Hello. Hello, ማለት? ከቴሌ ነበር የምንደውላችሁ። ምን ነበር? አይ መስመራችሁ በትክክል እንደሚሰራና እንደማይሰራ ለማረጋገጥ ነው።
አዎ በደም ይሰራ ይሰራል ለርግጠኛ ነሽ? አዎ በደም ይሰራ። በቃ እሱ ለማረጋጋት ነበር የደወል ነው። እናመሰግናለን። ስንት ቀን ነው ግን የምትቆዩ? አንድ 10 ቀን ምናምን። አሁን ብሬክ ላይ ነው ያለው። ለምን አብረን አንሄድ? አረ አንጓ መሄድ አልችልም። ለምን ታያለሽ? በጣም ብዙ አሳይመንት አለብኝ። እኔ የምልሽ ግን ፍቅር ምን ፈለክሽ ደሞ? አይው እኔ ብትጠይቀኝ 5 ሳንቲም የለኝም። እንደሱ አይደለም። ጓደኛሽ ግን እንዴት ልጅ? ማን? ሳምሪየ ነው? ደህና ነች። ምን መስገርም ልጅ ነች። እንዴት? አላር የሆነ ቀሽት ነገር ነች። ግን ፍቅር በጣም ብዙ ጊዜ ለዞም በልጅነት ተለያየችው ሰው ጋር የፍቅር ግንኙነት መጀመር አይከብድም? ምን ይከብዳል? በልጅነታቸው እኮ በደንብ ይተዋወቃሉ። እንዴ ካደጉ በኋላ አልተያዩ እንዴ? እሱ በፎቶ ያቃታል። እሷስ? እሷማ አድሜ ለኔ በኔ ፖስታ ቤት ፎቶ ልኮላት ያልጣልኩባት መሰል። እና አሁን ብታዩዋት ታውቆ እንዴት ብላ ታውቃለች? እኔ የምልሽ ግን ፍቅር አሁን ከማንም ሰው ከማንም ወንድ ጋር ምንም የሚፈቅር ግንኙነት የላትም። አንተ ሳምሪ እንደዚህ አይነት ሴት አይደለች። በጣም ሲበዛ አዲስ ነች። ሰሞኑን ግን ስለሷ መጠየቅ አበዛ። በሰላም አራባኪ ዝም ብዬ ነው። አይኑ ካምራ ምን ያዛ አንተ ነው እንዴ? ማ እኔ ታቂኛለሽ? እሺ ሄሎ ድንቁ። ሄሎ የት ነው ያለው? ተኝቻለሁ። አረ በእናትህ ቶሎ በልና። ለምን? ና ሱፐር ማርኬት ውስጥ ገባ ይቻታለሁ። እንኳን ጋር እንግፍ ከሞት ይነጋል በአሁን ሰዓት። ና
አንተ ሷ እንደምትፈራው ፈጣሪ እንድትፈራ እኔ መንግስ ሰማያት ገብተ ነበር። ብዙ እንኳን ሷ አይተማ እንዴት? እንዴ እንጀምራ ፍቅሩኩ። አንተ ምን አለበ ወንድሜ? ስለዚህ ፕላን ቢን ማዘጋጀት አለበት ማለት ነው። አልገባኝ። የተንኮል መጋዘን አይደለ? ይሆን ሐሳብ አመንጫ። እንዴ አንደሰመጠልኝ። ሰውየው ሊመጣ 10 ምናምን ቀን ነው አይደል የቀረው? አዎ። በቃ ሰውየው ካየር መንገድ ሲሆን ኪድናፕ እናድርገው። አንተ ደግሞ ራስህን ይሁን እንደ ሶማሌ ባህር ሊሆን በደም ተቆጥረው ነገር አለ። እስቲ ጨርስበት። ሺት በስልክ በኢሜል ምናምን ነው የሚተዋወቁት። እንደ ነገራችሁኝ ከሆነ በልጅነታቸው ምናምን ነው አይደል የተለያዩት? አዎ አዎ። ይሄ ጥሩ ነገር። ታዲያ ከሐሳብ ነው ጋር ምንም የሚያገናኘው ነገር አለ? በጣም ጥሩ። የሰውየው ስም ማን ነው? ጆሲ ጆሲ። ምን ታረጋለ መሰለ ጆን ከካ ሳይሆን ጆሲ ከአሜሪካ ብለ ሄደ ተተዋወቃታል። እሺ ከዛስ? ከዛ ጥሩ ጥሩ ቦታ ሄደ ታዝናናታል። አሪፍ አሪፍ ነገር ታሳያታል። ልክ ወደ ፍቅር እንደገባችል እነቱን ነገር ነገር በቃ መከተል። ይህ ክሬዚ ሆነ እብድ ሆነ ሐሳብ ነው። እብድ ታነስተንም ቀመሩስ ከብዳቸው ነው እብድ እብድ ይያሉ የባሰ ያሳበዱ። ጆን ይሄ ግን ጥሩ ፕላን ይመስለኛል እኔ። ከዚህ የተሻለ ሌላ ሐሳብ አይኖርም። ታዲያ እኔ ምንድነው ማድረግ ያለብኝ? ጆን ደሞ በእናት እድልን ሞክረው። ይውልን አንዳንድ ኢንፎርሜሽን ደሞ ከሲስተርን ሰበስባለን። እንደው ሲስተርን አስጅት ይላልች። ስለዚህ አጋጣሚውን በነጠቀም ይሻላል። ስለዚህ ምንድነው ማድረግ ያለብኝ? በጣም አሪፍ። ብዙ ጊዜ ከአሜሪካ የመጡ ወንዶች የከንፈር ጺማቸውን ይላጩታል። አንተ ምን ኮንፈረንስ ምን ተላይታ ሰታት ብሎ መግባት በእናት። እኔ ኮንፈረንስ ምን የሚላጭ ወንድ በጣም ነው የሚያስጠላኝ። የሆነ ግመል ነገር ነው ይመስለኝ። ጆን ደግሞ ይወለ ስለ ፍቅር ሲባል ሌላ ቦታ በላጭት ካለበት ላጫለ ፍቅር ካላጭ የገና ሪፍ አሳይ ይመስለኛል። አንተ አምሪ ቆንጆ እንዴት ነሽ? እግዚአብሔር ይመስገን። ማለበ አላውክሽ? ይቅርታ አላውኩ። ካም ኦን እስቲ ገምች። ምንም የምገምተው ነገር የለም። አሁንም አንድ ድል ሰጥሻለሁ። ገምች። ማነት አትናገር። እሱ ሰርፕራይዝ ነው። ጆሲ ነኝ ካም እኔ አሁን ጆሲ ያ እንደዚህ እንደምትይኝ አቅ ነበር። ጆሲ አንተ ሰላም ነሽ? ጆሲ ያ አንተ እኔ ጆሲ ግባ እባክህን። ወይ ጉድ ወይ ጆሲ የእውነት በጣም ነው የገረመኝ። እስካሁን ላኩ ማመን አልቻልኩም። ቆይ ግን እንዴ ከአስራ አምስት ቀን በኋላ እንዴ ይመጣል ያልከኝ? ያ ሰርፕራይዝ ላድርግሽ ፈልጌ። በዛ ላይ ደግሞ ብቻችንን መሆን ስላለብንና ፈታ ብለን መነጋገር ስላለብን። እንዴ ቆይ አንቺ ፎቶ ልኬልሽ አልነበር? ጆሲ ቅርታ፣ ፎቶ አልደረሰኝም ነበር። ማለት ጓደኛዬ ከፖስታ ቤት ይዛው ስትመጣ ጠፋ። ና በቃ ሸም ዘይና ይቻለ ያልኩ። ታዲያ ይሉንታ ምን ያስፈልጋል? ፎቶ አይደል ላክልኝ ብትኝ ልክልሽ አልነበር እንዴ? ትልቅ ሰውን ክብኝ። አንቺም ተለውጠሻል። በጣም ቆንጆ ልጅ ሆነሻል። አመሰግናለሁ። ቤትሽ በጣም ነው የሚያምረው።
ወለ አክስቴ ቤት ነው። ኦ እኔ ምን መቼ ገባ? ጥላ ማታ ነው ገባሁት። በጣም ደክሞኛል። እና ሆቴል ነው አልጋ ራሱ ያስኩት። በዛ ላይ ጄት ላጌ ማልተስተካከለ በጣም ነው ደከመኝ። ታዲያ ቤቱ እንዴት አወቀው? ዘውኝ ለማዘር ደውዬላት ነው አድራሻሽን የሰጠችኝ። በደረቁ አደረኩ አይደለ? ቀይ ምጣንሽ ልምጣ? ኖ አያስፈልግም። እንዴ ምንና? በጣም ስለደከመኝ በዛ ላይ ማረፍም ስላለብኝ ወተን ሬስቶራንት ብንጠቀም ደስ ይለኛል። ኦኬ እንችላለን። ልብሴ ቀይር ልምጣ? ቀይር። እሺ So here we stand and I see የኢትዮጵያ ምግብ እንዴት ናፍቆኝ ነበር መሰለሽ? ያ ታይላንድ ፍርፍር ዘይ እንዴ? ዋላ ግን እንደዚህ ጥራቱ ነው የጠበቀ ይታገኛልሽ። ኦ እሺ አንተም ተንኮለኛ ነህ እንዴ? ድሮስ ግን ተንኮለኛ ነበርኩ? እና እንዴ ለትከዶ ትዝላል? አንድ ጊዜ እናንተ ቤት መተን ማን ነበር ያጓደኛ? ሱራፌል። ከሱራፌል ጋር ሆናችሁ ለኛ ልጅ ላይ በረዘክታችሁ እኔ ጆስ ያለቀስኩ ተነባ መቼ ማረሳው። አንቺማ ድሮን በጣም አልቃሻ ነበርሽ። እንዴ እንዳስተውሰናል? ሉሲ ምን ተረሳታ? የሆነች ጠይም ጸጉራችሁ ምናምን የተቆረጠ ጡቷ የሆነች ንፍጣም ነገር አፍንጫ ጠፋ። ብዙ ሳሎን ሻይ ነበረች ሞታለች። ሶሪ ሬስት ኢን ፒስ ሉሲ። በእንግሊዝኛ ነፍስ ይማር ማለት ነው። ትገር ማለከ ሉሲ እንዴት ረሳት? አረሷትም እኮ ስሟን ይጠፋል። ሁሉ ጊዜ ምን ጣላሽ? ዋስ ይመታብኝ ነበርኩ። በጣም ነበር የምጠላት። ለምንድን ነው? እናንቺ ስናወራ በጣም አይኗ ይቀላ ነበር። ሺ ዋስ ጀለስ። እኔ ውሻ እንደዛ ሲቀና ይቻላል? ዊቅናት ዊቅናት ጅሌ ምንም ዝርዝር ጨለ የለም። ወፍ የለም ባክ። ዛሬ በቃ ጧራውና ለኑል ነው ማለት ነው። አረ የሆነ መላ መፍጠር ግድ ነው። በእናት ምን ፈጥረው ስራ ፍጠሩ ምናምን አይደል እንዴ ይያሉ ነው ያሉት። ደረሰኝ ዛ? የምን ደረሰኝ? እሱ የግቢው ጸጥታ ክፍል ኃላፊ ነው። አንድ ሻንጣ አስቀምጥ። እዚህ ግቢ ከ10 ኪሎ በላይ ቀይዞ መግባት እንደማይቻል ታውቃለህ? እኔ ያለውቅ መዳለ ነው። ይሄ ደግሞ ከ25 ኪሎ በላይ ይመዝናል። ስትገባ በር ላይ አላስመዘንክም እንዴ? ምንድነው ማስመዘን? አንተ ደግሞ የለየለት አጭበርባሪ ነው እባክህ። በል ወደ ካምፓስ ፖሊስ እንወስደዋለን። አረ ወንድም አለ ይሄ ምስኪን ነገር ነው እባክህ። በል እንደዛ ይሁንም አይሁንም ነገር ነው ምስኪን ነገር። ችግር አንዴ ተነስ አ ባ እሺ ለ100 ብር ነው። 100 ብር የተረፈን 80 ብር ብቻ ነው ያለኝ። እሺ ቶሎ ወረድ። አረ ፍጠን በእናትህ። ሀሺሽ! ኧረ ሀሺሽ አይደል! ወይኔ! 911! ሀሺሽ! ኧረ በሶ ነው! ሀሺሽ! በቃ ከሞን ሳምሪ ከ15 ቀን በኋላ እንደመጣ ስለሆነ የሚያቁት እንደማሚ ምንም አይነት ኢንፎርሜሽን እንዳታመጣቸው። ኦኬ ነው። እንደማሚ ስትላራ ከሲያትል ቺካጎ ምን ያልቃል? ከሲያትል ቺካጎ ምን ያልቃል? ጓደኛዬ የምታመጣልኝ መድኃኒት ነበር። ቀላል ጥያቄ አትይኝ ነው ይቻት በቃ
ቀርም ነው ማለት አውሮፕላኑስ ገና እንደገባሽ ደርሳችኋል ተወጣችሁ ፍቱ ይባል በመኪና ድራይቭ ካርሽ 2 ሰዓት ትሄጃለሽ በኔ መኪና ከሆነ 1 ሰዓት ወፍት ተሰምታሽ ከረከው እንደዛ ሳይሆን በየከለ ያሉ ፖሊሶች ጓደኞች ናቸው በቃ ዝም ብለሽ ማለት ያሽ ያው የዛሬው ውሎ በደል ተጠናቋል ከዚህ በኋላ እንግዲህ ስለቀጣዩ ማሰብ ይኖርብናል ማለት ያው ቅርባችን በደንብ እንዲጠነክር ከዚህ በኋላ ላሉ ተከታታይ ጊዜዎች አብረን ማሳለፍ ይኖርብናል ከዚህ በኋላ አንተ ሚሽኑን በተገቢ መንገድ አልፋል ቀጥታ እንደወታደር ወደፊት ሂድ አስባ ወታደር ወደ ጦር ሜዳ ያለ ጥይት ሲገባ ዱብ ያረግና ሲጨርስ ኦኬ ፋይናል ሻለ ፕሮብሌም ማለትሽ ነው ዛሬ ባወጣው ወጪ እንኳን ኪሴ ላይ ከፍተኛ የሆነ የዋጋ ግሽበት ላይ ያጋጠመ በምንም መልኩ ገንዘብ ያስፈልጋል Cobblestone Gomez. Let's all celebrate and have a good time. Celebration. We go celebrate and have a good time. Mali unit ano koti la serchi ti kawi asra kula. ማለት አንቺ ሙያ የለሽ ማለት ነው? እንዴ በጣም ባለሙያ ነኝ። እና ለም ታዲያ ራስ ሻራ ተጋጅሽ? ሞርቶሪላ ኮባይ ማን ታጭን ተከለከ? ሞርቶሪላ ማለት? እኛ ሰሞስ ጋር ነው? ማለፈን ለም በሰልክ በጣም እንደምትወዳል ነገር ግን ማለት? አንቺ በጣም ከባድ ሰው ነሽ። ትልቅ የማስተዋወስ ችሎታ ነው ያለሽ በጣም ነው አይደል ምትወድ በጣም አይ ላቭ ሞርቶሪላ ብላንጂ እሺ ይበለው ምን አልጣፈጠም እንዴ በጣም ብላንጂ የውሎ ቆንጆ ምስለኛ ራሴ ፈቷል ችግር የለም ግን አንዴ ታፈምሽ ማንዴ ትርአን ايه شوفير منتلو ماكينو فنتراتر يلو من دقلطه نو يلن زاغا ياندالو تاكسي فنتراتر لو من فنتراتر بتش فريجان فريجوس جوس على بيرا على درافت على مينرالو على بكا كفتاش متطات شوفير كفتاش متطات ፍራንዲ ወክና ቆምልኝ
በጣም ግራ ነጋባች። በቃ ፊዚክስ ነው የነጭብኝ። እንዴት? የሆነች ኮንሰርቫቲቭ ነገር ነች። በቃ በጣም ነው ግራ ያጋባች። ኦ አንዳንዴ ባህሪያቸውን ለማወቅ በጣም ያስቸግራል። በጣም አባመላ ታዲያ ለምን የተለመደ አስማት ንስንስ አንድ ነገር አታደርግልኝ? ጥሪያችንን አክብረሽ በመምጣትሽ እናመሰግናለን። ቴንክ ዩ ቬሪ ማች። ምንም አይደል። ስለተፈጠረው ችግር ጆን ነግሮኛል። አፖሎጃይዝ። ኖ ኢትስ ኦኬ ችግር የለውም። ሼ አፖሎጃይዝ። በጣም አመሰግናለሁ ሳምሪ። ይገርምሻል እኔና ጆን አሜሪካ ነገር በጣም ጓደኛሞች ነን። ክሎዝ አፕ ነን። ክሎዝ አፕ። ኦኬ ይገርምሻል አንዴ መንገድ ታቆርጣየኝና ሄሊኮፕተር ላይ ዘሎ ወረደ። ማለቴ በፓራሹት። ድንቁ በጣም ተጫዋች ነው። የት ነው የምትኖረው? የካ ምን ዲሲ ውስጥ እኮ ብዙ አበሾች በዛና በክፍለ ከተማ ከፋፍለን ነው የምንጠራው። የካ፣ ጉለሌ፣ ጨርቆስ፣ ቂርቆስ ይያሉ። በጣም ደስ ይላልሽ። ድዱዱይት እየበላሽ ማለት ነው። ከነዚህ ጥቁር አሜሪካኖች ጋር ያለው እኮ እንግሊዘኛውን አበላሹበት። ነገ እኮ ሳምሪ ልደቷ ሳይሆን አይቀርም። በምን አወቅ? አይ ቅድም ሲስተር ጋር ደውዬላት ነበር። ፍሬንድሺፕ የልደት ቃል ግዛ ምናምን ብላ ሄደች። ነገ በጣም ፈልጋለሁ አለች። ለዚህ ነው እንዴ? ሰርፕራይዝ ልታደርግ እንዳይሆን ቅደምና ሰርፕራይዝ አድርጋት። እንዴ የሆነ አሪፍ ቦታ ውስጥ ደራት ጋብዛት። እሱ ታዲያ ምን አዲስ ነገር አለ? በነገራችን ላይ የመጀመሪያው እኮ ነግረኛ ዲያስፖራ እንደወቅ ታውቃለህ። እሺ መኪና ከየት እናመጣለን? መከራየት ነዋ። አይወደድብን? እሱን ለእኔ ተውት። ሳምሪ የተጫወች እየተጫወትኩኝ ነው። ሙዚቃ እናዳምጣል። እምዬ ኢትዮጵያ ይመርልኝ ሰብሉን አውድማው ጎተራው ይሁንልን ሙሉን በቸሩ ሎይደር ጋራ ሸንተረሩ ወንዛውን ዝሹሉ አሪፍ ዘፈን ነው። ዩ ኖ ዋት ውጭ ሀገር ስትኖሪ በቃ እንደዚህ አይነት ሙዚቃ ሰሚ በጣም ነው ቫይብሬት የሚያደርግ። እረዳሃለሁ። አመሰግናለሁ። ለምን? ስለተረዳሽ። የሚረዳኝ ሰው በጣም ነው ደስ ይለኝ። አይ ጆሲ ባትሪ ነው እንዴ? ሳምሪ ፕሊስ አንዴ ጋስቲ። በለ እንዴ
ሞተሩ ነው ችግሩ አይገርም? ሞተሩን በትኝ እንዳልገጥመው ደሞ ፍቻል ያስቆ ታዲያ ምን ይሻላል? ለምን ወካ እናደርግ? እንችላለን። ወደ ተከበረ መንደሮ ደርሰናል። እንግዲህ ደስ የሚል ምሽት ነበር። በልንካኮት አመሰግናለሁ። ካም ኦን እንዴ! የራስን ሰው እኮ አመሰግናለሁ አይባል። ይቅርታ። አንድ ጊዜ ሃፒ በርዝዴይ ቱ ዩ ሃፒ በርዝዴይ ቱ ዩ ሃፒ በርዝዴይ ቱ ዩ ሃፒ በርዝዴይ ምንም አንቺ ልደትሽን ቀን ባትነግሪኝ ምረሳው ይመስልሻል? የኔ ልደት አይደለም አልኩኮ። የጓደኛዬ ሰርደት ነው። እኔ እኮ ስደውልሽ የበርዝዴ ዲኮሬሽን እየገዛው ነው። በዛ ላይ ደግሞ በጣም ፈልጋለሁ እስቲ በርዝዴሽ መስሎኝ በኔ ቤት ሰርፕራይዝ ማድረግ እኮ። ሺት። እኔም ብሎ ሰርፕራይዝ አድራጊ። እኔ እኮ ደወልኩልህ ከጓደኞች ጋር ላስተዋውቀ ነው። እቃውን ደግሞ የገዛ ስለሳቢ ነው። ለማንኛውም የገዛሁትን ስጦታ ይዤ መመለስ አልችልም። ኖ ጆሲ፣ እኔማ አልቅም። ከሞ እንዴ ተቀበይ እንጂ። ባይሆን ያንቺ በርዝዴ ቀን ለእሷ ሌላ ጊፍት እንገዛለን። ቴንክ ዩ። ያሙልኝ አቤት ዳኒ ማሞ አቤት አማወርኩ ቤቴሌም ካሳ ወይ ኢሳቅ ወልደትንሳይ የሰ መስፍን ጌታቸው ጆን ተስፋዬ አቤት ጆን ተስፋዬ አንተ አይደለም ብቻ ተነስተሽ እሱ ስለሌለ ተነስውጣ አንተ እሱም እዚህ ክፍል ዳግመኛ እንዳላያለ አረትሽል ወጣልኝ አቤት ሰውጂ ስረኞች ናቸው እቺ ተጣጣ ተጣለ ቲሸር በማርያም ነው አንተ ሳ ቲሸር ወጣ በቃ ወጣ ይሄ ሩይ ተነሳንበት እንዴት አስተሳሰዋል? ታይ አላስተውሱ። ወይኔ አንተ ግን በጣም አይመርሳችሁ ግራ ያለበክ።
እሺ እነዚህ እነማን ናቸው? እነዚህ ኮሌጅ ጓደኞቼ ናቸው። እቺ ማርቲ፣ እቺ ኪዲ፣ እቺ ደሞ ሊያ፣ እቺ ደሞ ፍቅር ታይደ? እንዴት አወቅ? ማለት ባለፈው ወይ መብራት ጠፋ። ተመስገን። ምን አልከኝ? ሻማ ምናምን የለሽም? ቆይ እሺ ልምጣ። በጣም ነው የሚገርም። ምን? እኛ ሀገር ለሰከንድ መብራት ጠፍቶ አያውቅም። እዚህ ሀገር እንደ ቡና ቤት ዲኮሬሽን ብልጭ ድርግም እያለ አይደል እንዲያሰቃያቸው? ፎ ጆሲ፣ እስኪ ስለ ራስህ ንገረኝ። ስለ ራሴ ምን ማለት? ስለ ህይወት ያለህን እይታ፣ አመለካከት። እኔ ማለት በቃ ልክ እንደ ተገለጸ መጽሐፍ ነው። አንብበሽ መረዳት ነው በቃ። እሺ እንዴት አገኘ? ከጠበቅኩት በላይ ማለት? ምልሽ ያው ድሮ ልጆችም እያለን ጥሩ ጸባይ ነበር የነበረ ካልቃሻነትሽ በቀር ማለት ነው። አሁን እሱም ቀርቷል። ደስሙት በጣም ቀልደኛል። ማንበብ ይችላል? ይችላል? Of course. ሻምበብ ነገር። በጣም ነው የሚገርም። የህይወት መስመርሽ ምን እንደሚል ታውቂያለሽ? መቼም ቢሆን ከሀገር መውጣት አይችልም ይላል። ኧረ እባክህ። ምክንያቱም እዚህ ላይ እንደሚያሳየኝ ፕሌን ሳይሆን ዋሊያ ነው። ዋሊያ ደግሞ መቼም ከሀገር ወጥቶ አያውቅም። እንዴት ደስ ይላል። ምኑ? እኔም ቢሆን መቼም ከሀገር መውጣት አልፈልግም። ዮሴፍ ዘገየ የፈረንጅን ትምህርት የቀማመሱት ምን ይሄንን አጥኖ አይደል? ጋደም ሰፈር የተረገመ ሰፈር ያሉት እንደ ድመት አይን ህይወቷን በጨለማ የሚያበራ የስካሩ ባታይ መቋሚያውን አባቱ ባራምባራ ዘገየ ወልዱ አራዳ ጎርጊስን ተጠግተው መሮሪያቸውን ከሰሩ ሰዎች አንዱ ነበር። ብዙ ጊዜ እዚህ ትመጫለሽ ማለት ነው? አዎ። እዚህ መጥቼ ስቀመጥ ሰላም ያገኛለሁ። ደስ ይላል። አንተስ እንዴት ነው? አሜሪካን ሀገር ተዘጋጀ? እዛ ብዙ ጊዜ ተሰላለ ሰዎች አሉ። አዎ አለ። ያው ሳምንቱ ሙሉ ስራ ቢዚ ስለሚያደርገን ውድድ ብቻ ነው ቸርች ነው ያለው። ግን ሳም ቅድምን ብለ ይጸልሽ የምር ሳትዋሽ ነገር በእያንዳንዱ የህይወት እርምጃ የምረት እንደ ጥሩ ነው። አንተስ ምን ለጸለክ? ያሰብሽው ሁሉ እንዲሳካልሽ እና ጌታዊ ለሳምሪ ረጅም እድሜና ጤና ስጣት። የሚቻል ከሆነ ከኔ እድሜ ቀንሰ ስጣት ብዬ ጸልያለሁ። አቤት። ፊልም እያየ ከጆሲካ ነው?
በቃ እሺ እንደውም በዛ ታውቂያለሽ። እሺ ሄሎ ደሪ። ሄሎ ጆን። ጉሎ ነው ልነው? እንዴት ምን ሆንክ? ሁሉንም ነገር በኋላ ንግራለሁ። አሁን ዝም ብለህ ስልክን ኦፍ አድርግ። ኧረ እባክህን ያልዘጋውም እንዴ? ቺክ ቀጥሬ ያለው። ኦ ዝም ብለህ ምልን ስማ። አሁን ስልክን ኦፍ አድርግ፣ ያለበለዚያ ሁላችንም ያልቅልናል። እነዚህ ዲያስፖራዎች እኮ እዚህ ሀገር ሲመጡ ያገኙትን ሁሉ ጥርቅምቅም አድርገው እየበሉ መታመም ነው። ደግሞ ባለሱ መጣ። ሄሎ፣ ጤና ይስጥልኝ ወይዘሪት ፍቅርተ። አዎ ነኝ፣ ማን ልበል? ኢንስፔክተር ጫላ ባላል ከወረዳ 71 ፖሊስ ጣቢያ ነው ደውልሽ። እሺ፣ ምን ነበር? ወንድምሽ ደረጀ በቁጥጥር ስር ነው። እንዴ ምን አርጎ? በአንድ ንጹህ ግለሰብ ላይ የአካል ጉዳት በማድረስ ተጠርጥሮ በቁጥጥር ስር ነው። ስለዚህ በፍጥነት ወደ ፖሊስ ጣቢያ እንድትመጪ። እሺ እሺ፣ እመጣለሁ፣ አሁኑኑ እመጣለሁ። እሺ እሺ። ምን ተፈቀደ? ዳሪን ጣቢያ የሆነ ሰው ላይ ጉዳት አድርሶ ነው ምናምን ብለው አሁን ደውለውልኝ ነው። እንዴ የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም። ስልኩ ደግሞ ስዊችድ ነው። በቃ ልሂድ። እንዴ ፍቅርሽ፣ አንቺ ማትሄጂም? አብረን እንሄድ። እንዴ አሁንም አንቺ ማንግዳት ግዴለሽ? አይደለም አይደለም፣ ግዴለሽ። ምን ሄደርሽ? እመጣለሁ። እኔ ቆንጆ፣ አንቺ እዚሁ ልብስ ልቀይርና ችግር የለውም። ምን ሄዳለሁ? ችግር የለውም። በእናትሽ እሺ። ሳላገኛት በጣም ነበር ላገኛት እንፈልግ። ብታይ ወንድምሽ ታስሯል ተብላ እንዴት ድንብርብሯ እንደወጣ እና ብቻዋን ሄደች። ሳምሪ ደግሞ በጣም ላይ ጠፋሽ። አብረናት እንሄድ ይገባ ነው። እንደውም ለምን አንከተላት እንዴ? ከባድ ነገር ቢኖር እሷ አደውልም እንዴ? በጣም ብታይ በእናት ድንብርብሯ ወጥቶ የቦርሳውን ሁላ ጥላ ነው ሄደችው። የኔ እናት ልቁርስ። ቆይ እንደውም ቡና ፍትቼ ላምጣለ። ወንዶች ሁሉንም ምላል።
እሺ እንደምን አላችሁ? መምህር ኃይሌ ቦሩ ባላለሁ። የሳይኮሎጂ ኮርስ መስጣችሁ እኔ ነኝ። ጠንካራ ተማሪ ማፍራት ደስ ይለኛል። ጠንክሮ የተማረ ጥሩ ቦታ ላይ ይደርሳል። ለወንዶችም ለሴቶችም የምንሰጠው ኮርስ ተመሳሳይ ነው። ለሴቶቹ የተለየ ድጋፍ አንሰጥ። ዛሬ የምንማረው ስለ ሳይኮሎጂ ነው። ወይንም ስለ ሳይኮሎጂ ነው ማስረዳችሁ። ዋት ሳይኮሎጂ? ዘይ ሳይኮሎጂ ማለት ምን ማለት ነው? ሳይኮሎጂ ማለት አንድ ራስን ይችላል። ሳይኮሎጂ ተግባባን? ለዛሬ ይሄን ያህል ካስረዳችሁ አዲስ ክላስ ስለሆነ ይበቃል። ከእናንተ ውስጥ ኤ ለመድፈን የሚፈልግ ማለት ነው? በጣም ቆንጆ። እናንተን ለመርዳት ይሄን ወረቀት አዘጋጅተናል። ይሄንን ወረቀት ዲሽዲ 10 10 በመክፈል መታችሁ መውሰድ ትችላላችሁ። ኑና ወሰድ። ትልቅ ሰው ምንድነው እንደዚህ አይነት ፍረት? ትልቅ ሰው ትልቅ ሰው ምን አባ ነው እንደዚህ? በስማ ማዘር እንዴት ናት? ተጠይቃታለ? አዎ አልፎ አልፎ ምናም ብቅ ብያያቸዋል። እስቲ ገባው ልበላት ባክ ስልክ ስጠይስ። ሳይሽ መንቃል ተናገረስ ወስተን ለግለስለሽ ጨነቀኝ ተበበኝ ተፋኝ መልሽ እወቅልኝ ባክሽ እንደምወደሽ ስካውን ዘመኔ
ነግርሽ ነገር አለ። ነገ ነግርሻለሁ። አሁን የመጣው ጆሲ ከሆነ ያኛው ማን? እኔ ምን አቃለሁ? ግን በደንብ የኔና የጆሲን ግንኙነት የሚያቅሰው ነው። ማለት ማን ሊያውቅ ይችላል? ፍቅር፣ ይሄን ነገር እኮ ከአንቺ ውጪ የነገርኩት ሆነ ያዋየው ሰው የለኝ። ቆይ ቆይ ቆይ፣ ባለፈው ይሄ ከአንቺ ጋር ሳይት ላይ ይዞታል ስለተባለ ልጅ ደረጀና ጓደኛውን ሳናግራችሁ ስለዚህ ነገር ነግሬያችሁ ነበር። ቀኔ እኮ ግን እንዲቆርጥለት ብዬ ነበር ሳምሪ። እሱ ሳምሪ ምን ሳምሪ? ቆይ ልጁ ሲታይ እንዴት ነው? አንቺ ስለ እንዴት ጨነቀሽ? ይኸውልሽ ሳምሪ፣ እኔ እኮ ምንም አትበይ፣ በነፍሰ ስጋ አይነት ተጫወተብኝ። ማን አቀለው? ይሄ ጉደኛማ ማን እንደሆነ ማወቅ ፈልጋለሁ። ሆሆ ጆሲ ከአሜሪካ? ፍቅርተ አውቃለሁ በጣም ትልቅ ስህተት እንደተሳሳት። አሁን ሁሉንም እውነቱ ልነግራት ነው። ቆይ ቆይ፣ አንተ ግን አሜሪካን እንደ ካርታ ላይ እንኳን አይታት ታውቃለህ? ደግሞ እውነቱ ልነግራት ነው ትላለህ እንዴ? እሷ ሁሉንም እውነት ደርሳበታለች። ትላንትና ጆሲ ከአሜሪካ ነው የሱ መምጣት ላይ ላጉዳይ ነው። አሁን ግን አንዴ ትጠሪልኝ አልሽ ላናግራት ይችላል? እሱ አልተናግር ፈቃደኛ አይደለችም። ፕሊዝ ፍቅር ተብላች ሁለት ደቂቃ ብቻ ላለ ነገርኩ። ልታናግር ፈቃደኛ አይደለችም። አትሰማም እንዴ? የሙሉ ትልቁ ስህተት እንደተሳሳተ። ዛሬ ደግሞ የትኛው ድራማ ልሰራ ቢል ይመጣ ነው? አመሰግናለሁ። ብላ
አንጀል ተፈጠረ እንዴ? አሽሮ ላጥመ ቆንጆ ሽሮ ምን ነው? ምግብ አልተመቸሽም እንዴ? ወይ ቆንጆ ነው። ሳምሪ ያንደር ፍቃዶስ ጀኔ መጣት እናም ካንቺ ጋር ጥሩ ጊዜ ማሳለፍ ፈልጋለሁ። እስራ ፍቃዶስ ጀና ከከተማ ወጣ ብለን ብንዝናና ደስ ይለኛል። አልችልም። ሆይ ዛሬ ነው ረፍቴን ጨርስኩት። ነገ ወደ ስራ ተመላሽ ነው። ሄሎ ሳምሪ። አንተ ሰው እኔ ማላቀውን ሰው ማናገር አልፈልግም አልኩ አይደል? ያው እስካሁን ስለነበረን ግንኙነት ብዬ ጉዳዩን ወደጋልሰኩት። እሺ አንዴ ብቻ አናግረኝ። ካሁን በኋላ ግን ብትደው ስልክ ነው ለፖሊስ መሰጠ። እዚህ በኋላ ከደወልክ ወደ ፖሊስ ጋር ነው የሚሄደው። የእናንተ ፍቅር ደግሞ እንደ ዘመነ መሳፍንት ግጭት የበዛበት ነው። ምንድን ነው ሶማ በዛችሁ? ምንድን ነው ያበዛችሁ? አዋ አብሮ መቀጠሉ ሌላ ጉዳይ ሆኖ ሳለ እሷ ምንድን ነው በዚህ ሰዓት ይቅርታ የምትቀበል? እኔ የሰራሁት ኃጢአት እኮ በቀላሉ ቅርታ ሊያሰጥ የሚችል አይደለም። ይኸውልሽ ጁኒ፣ አንተ እኮ እንደ ሌሎች ሴቶች ለስሜት አይደለም የቀረብካት። እንደ ሌሎች ሴቶች ለስሜት ቀርባት ቢሆን ኖሮማ ሴክስ መፈጸም ትችል ነበር፣ ግን አላደረከው። ምንድነው ታፈቅራለች አይደል? አዎ ሳምሪ፣ እንደምታፈቅረኝ አልጠራጠርም። እኔ ግን ማነው ያ ማነው ጆሲ ነው ና የሚባለው ነገር ይሁን እሷነቷን በገንዘብ ቀይሮ እንዳይለውጣት ነው የሚፈራው። ሳምሪ ለጥቅም ራሷን የምታስገዛ አይነት ሴት አይደለች። ግድ የለም የዘንድሮ ሴቶች ያው ገንዘብ ያላቸውን አቁም ነገርኳችሁ እኮ ሳምሪ፣ እኛ እንደምናውቃቸው አይነት ሴቶች ርካሽ ከሆኑ ሴቶች ጋር የምትመዛዘን አይደለች። በጣም ኮንፊደንስ ያላት ጨዋ ሴት አንደሰምታል። ለምን ሰውየው ከከተማው ተማሩ ብን ብሎ እንዲጠፋ እናርገው? ምን ጥሩ ሀሳብ ይመስለኛል። ማለት ሁለተኛ እንደዚህ ቆሻሻ የሆነ ሀሳብ እንዳታስብ። ኦኬ ሁለተኛ ምንድን ነው ችግሩ? እሱ ምን አጠፋ? የልጅነት ጓደኛውን ለማየት ባህር አቋርጦ መጣ አይደል? እኔ ነኝ መቀጣት ያለብኝ። እኔ ነኝ የእሱን ስም ይዤ የእሱን ማንነት ይዤ የቀረብኳት እኔ ነኝ። ምንም መቀጣት ያለብ ዶንት ወሪ ዶንት ወሪ ጆ ሳምሪ ሁለት ደቂቃ ብቻ እናገር።
አሁን የመጣሁት ለለምን ሳይሆን የሰራው ታጥያት ስለረበሸኝ ይቅርታ ልጠይቅሽ። ቆይ ምንድነው ማድረግ ያለብኝ ከይቅርታ በላይ? ይቅርታ? ሰው እስራኤል ነው እንዴ? የማን ስራፈት? እኔ ስራፈት አይደለሁ። እሱ ያንተ ጉዳይ ነው። እሺ እኔ ሰራው ስተት ምናልባት አንቺን ለማግኘት የተጠቀምኩት ዘዴ ለካ ለመሆኑ ብቻ ነው። ደሞም ክፍሶ አይደለሁ። እውነት? እንደዚህ ከቀለድክብኝ በኋላ መጥፎ ሰው አይደለም? እኔ እኮ ክፉ ሰው ብሆን ኖሮ ካንቺ ጋር ያለው የፈለኩት ነገር አድርጌ መሄድ ይችላል ነበር፣ ግን አላደረኩት። እንደዚህ አቅለለ ነበር እንብታይ ማለት ነው። አመሰግናለሁ። አሁን ግን ከመንገዴ ዞር በልልኝ። እሺ አስጨርሽ። እጮህና ሰውን ጠራለሁ ወይ በኋላ ጉድህ ነው ይፈላ። ከመንገዴ ዞር በልልኝ። ጆን እኔ ምልህ ነገር ቢኖር እርሳት። በቃ አንተ ያደረከው ነገር በሙሉ በጣም ውስጧን ጎርቷታል። እንደገና ደግሞ አሁን ያደረክ ያለው ነገር የባሰ ቁስሏ ላይ ጫው እንደመነስነስ ነው። እሱ ሳልተጎዳ ሴቶች ስትባሉ ግን በጣም ሰልፊሽ ናችሁ። አንቺ የጓደኛሽ ጉዳት እንጂ እሱ ጉዳት አልታየሽ። እሱ የናንተ ጦስ ነው። ይሄን ያህል ምን አደረገ? የስመቀየር ሁሉ ነገር ያመጣል። የአንድ ፊደል ስሙ ጆን ነበር ጆሲ ብሎ ተዋወቀ። አንድ ፊደል ይሄ ኢሰባዊ ነገር ነው። እንደ ሰዎቹ ከአሜሪካ ካልመጣር ከሆነ እኛም አሜሪካን ልኳለን። ለዚህ ደግሞ አናንስ አይደል እንዴ? ጆ አንድ ጥያቄ ልጠይቅ። ሳምሪን የእውነት ታፈቅራታለህ? የምታፈቅራት ከሆነ ለእሷ ሰላም ስትል ተዋት። ይኸውልሽ እነዚህ ሰዎች እንደ ሰው ቤት ብረት መበታት ናቸው። እንደ ደቡብ ሱዳን አንድ ቢሆኑ ነው ይቻል አይደል እንዴ? ይህማ የማይሆን ነገር ነው። እሷ አሁን ቀለበት ልታሰር ነው። ስለዚህ የተሻለ የሚሆነው ነገር ምን እንደሆነ ታውቃለህ? ብትረሳት ነው። ምን ትመስላለች? የሆነች ሜንጦ። አንተ ስራት ያዝባክ ሲስተር መሆኗን ረሳ እንዴ? ሳምሪ ሲወጣሱ በሐሳብ ስትጋ በሲኳትን ዱካሽን ፍለጋ ወትኩሩ ነበር ሰባይኒ ማይሞላ ዛሬ ተረትቼ ናሳጣሽኝ መላ ሰሄት መለስ ጋገር ሰቡከ አይኒ ሊላይ አንተን የተንካ ለቤ ዞሮ በሩ መውደድን ዘምሩ ያመሻል ያነጋል ከልብ ጋራ ሲወጣሱ በሐሳብ ስትጋ ልቤ ሲኳትን ዱካሽን ፍለጋ ወትኩሩ ነበር ሰባይኒ ማይሞላ ዛሬ ተረትቼ ናሳጣሽኝ መላ ሰሄት መለስ ሰጋግር ሰቡከ አይኒ ሊላይ አን
بزورو برو موددن زمرو يا مشعل يا نغان كلب قرا اره تمسك انكون ترسني لا رغف بنغراچنا لجوچون لا يتايتاچو لا مفلك انقطقطاچو علينا دزام ماون لمن ጥፋቱ ቆ ሙሉ ለሙሉ የራሴ ነው። ሰክሬዛ ሜዳል ነበር። የበለኝ የጄ ለማንኛውም ምን ያህል ጊዜ ነው የምትቆየው? ማለቴ ከአንድ አመት በላይ ትተኛለህ? ኮማ ውስጥ የገባ መሰለህ እንዴ? ዶክተሩ አንድ አመት ቀን ረፍት ያስፈልጋል። አረጁን ግን ከምከሙ ምናምን ግን እንዴት ነው? ከቺ በለ እንደው ኦኬ አንተ ምን አይነት ነገር ነው? ይዱታስቲ እንዴት ነው አሁን ጆል? ደህና ነኝ ፍቅር። ሳምሪ እንዴት ነች? ደህና ናት። አሁን ደግሞ ያስቀየምኳት አይደል? የሆነ ሁሉ እኮ አንተ አውቀህ ያደረከው ነገር አይደል? ቀለበት አሰርጅ ካና በቀጣዮቹ ሳምንታት ውስጥ እናስራለን ያለች መልካም ነው እንግለጭላት። እሷ የትም ከማንም ጋር ብትሆን ሁሉ ጊዜ እሷን ደስታ ብቻ ነው ፈልግ። ነፍሴቴ አትዘኚ ላስናናሽ ከወይታ ከመልክሽ ይሻላል አይከፋም ዝምታ ይሁን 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 ማለት እንጂ ምን ሊመጣ ይሁን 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 ማለት እንጂ ምጣ የኔ ያሉትው ከጥፍስር ሲወጣ ያሰብሽው ሁሉ እንድሳካልሽ እና ጌታዊ ለሳምሪ ረጅም እድሜና ጤና ስጣት። ምቻል ከሆነ ከኔ እድሜ ቀንሰ ስጣት በየጸልይ። ወግሽ ከበር የሰው ስትሆኚ ማየት ላይቀር ፍቅሬ ደህና ይጠምሽ ደህና ሰንብቺ ለበለይም ሰር ዘውቤ ልቤን ቢጎዳም እዳዱ በዳ በላየ ወርዶ ሰሞኑን ክላስ በትክክላት እንዲያደረከ ለመሆኑ ለስንተኛ ጊዜ እንኮርስ እየወሰድክ እንደሆነ ይታወቃል? አውቃለሁ። የደረሰብ ችግር ካለ ልትነግረኝ ይችላል? አይ ምንም ችግር የለም ሁሉም ሰላም። ከማን ከዚህ ግቢ ኩሳቱ ታይጥረት አድሜ እኮ እየደረሰ ነኮ ሰውነቴ እንጂ እድሜማ ገና ትንሽ። ፕሊስ ጆን አንተ እኮ በዚህ እድሜ ትዳር ይዘህ እኮ የመጀመሪያ ልጅህን የምታይበት ጊዜ ነበር። አንተ ግን የመጀመሪያ እንኳን ድግሪ መያዝ ተቸግራል። እኔ ደግሞ እንደ መምህርነት አንተን የመርዳት የማገዝና የመደገፍ ሙያዬም ሆነ ሞራላዊ ግዴታ አለ። በቃ ያለ አይደል ፐርሰናል የሆነ ችግር አጋጥሞኝ ነበር አልፎ አልፎ። አሁን ግን ሁሉም ተስተካክሏል። ፕሊዝ
ጆን ከዚህ በኋላ ይሄ ኮርስ ከሚሉት አለርጂክ በሽታ ተፈውሶ ሰማይ ይፈልጋል። አንተም በፈለከው ጊዜና ሰዓት ከኔ ጋር ኮንታክት ማድረግ ትችላለህ። እኔም ደግሞ አንተ በፈለከው ሰዓትና ጊዜ ለረዳ ዝግጁ ነኝ። ያጤባ የሆነ ሽማግሌ እንዳለ ፍላግ አይሰቅልብን መስል አረባከ ወይኔ እኔ የሚያናደኝ ፒኤችዲ በመስሪያ እድሜ እዚህ በስብሼ በመቅረቴ ነው። በጣም እናደደው በዚህ ይሄ ሁሉ ግን የሚሆነው ባንቺ የተነሳ እንደው ታቂያለሽ። አረባከ እሱ ነው ባክሽ። አረ በእናታችሁ ባክሽ እዛኔ አንቺ ጋር ካየን ጀምሮ ነው እንደዚህ ጥምድ አድርገው ያዘ። ደግሞ በጊዜ ክላስ አትገቡ ምን አለ እሱ መቼ በጊዜ ቤቱ ሲገባ ነው? የሆነ ነገር ግን መፍጠር አለብን። ግድ ነው። የሆነ ነገር ግን መፍጠር አለብን። ግድ ነው። ተረጋጋጫ። አሁን የት ነው የምትሄደው? መጣው። You know big thing baby. Can tell you what to do. Ain't no big thing, ain't no big thing, baby. Again, replace you right away. If a man in town gonna find a good woman, you can be replaced right away. Yeah, you can. You can be replaced right away. Every man is trying to find met you. You didn't have to. Then I don't know. What did you say? I'm going to say, how are you? What are you doing? What are you doing? ፈጠን ብለ ግሬዳቸውን የማታስተካክለው ከሆነ አንዱ ለፕሬዝዳንቱ ቢስ፣ አንዱ ለአካዳሚ ኮሚሽን፣ አንዱ ደግሞ ለሚስተናል ልጆች፣ አንዱ ደግሞ ለጋዜጣ ይሰጥ። ማን ያንሱ? ስፖንሰር ካገኘን ደግሞ ለግቢው ተማሪው ሁሉ እንበጥ ነው እንጂ አይደል? ይስ ፈጠን ብለ ለኛ ልጆን ይምስጣ። ተግባባን ይመስለኝ። የረሳሁት ነገር ደስ ካለ ደግሞ ክላስ ልታረጋግጥ ይችላል።
ሳምሪ አንድ ጥያቄ ልጠይቅሽ። ለምንድን ነው እንቀለበት ከኔ ጋር ለማድረግ ፈቃደኛ ሆንሽ? ምን አይነት ጥያቄ ነው? መልሽልኝ ሳምሪ። ከኔ ጋር እንቀለበት ምታረጊው በሙሉ ልብሽ ደስተኛ ሆነሽ ነው ወይስ እኔ አንቺን ብዬ ከዛ ድረስ ለመጣው? ቹሲ ወዳለው እኮ እሺ ክቡራት እንግዶቻችን የደስታችን ተካፋይ ለመሆን እዚህ ድረስ አክብራችሁን ስለመጣችሁ በእኔና በተመራቂ ጓደኞቼ ስም ከልብ እናመሰግናለን። ከዚህ በማስከተል የፕሮግራማችን ቅደም ተከተል ተጫውተው ዩሊ ሳም ምን መሰለሽ ስለ ተፈጠረው ነገር ሁሉ ይቅርታ ነገር ግን ሁሉ ግዜ ስትሰራለ ከዛም በኋላ ደግሞ መልስ ይቅርታ አጠቀኛለ አትሳቅ ደግሞ ትቀለ እንዴ ስትዋሽን ከረምክ ማን ተብዙ ተጎዳ ግን ለምን እንደሆነ አላውቅም ድረስ አልቻልኩ አፈቅርካል እኔም አፈቅርሻለሁ And it's hard to go የሆነ ላሳይሽ ምን ቃል ተናግሬስ ወስተን ለግለስለሽ ጨነቀኝ ጠበበኝ ጠፋኝ የምልሽ እወቅልኝ ባክሽ እንደምወደሽ scones man and don't you more down so you learn your mind